አሁን ያናገርኩ ያለሁት ሁለቱ 2013 መልካም ወጣት ሰልጣኞች ናቸው። እነሱ ባርች ይባላል። በመስክርነታቸው ምናልባት ካያቻቸው ታቋቸው ትችላላችሁ። ማንስ ማስረሻ ባላ። እሺ ምን መናገር ፈለክ? ካምቦን እንጠት እና እዚ ብዙም መጠይቀዋለሁ። ይቅርታ ማንን? እናቴንም አባቴንም። አባቴ በእኔ ምክንያት ከቤት ወጣ። ከቤት ወጣ? ለምን? የራሴ የሆነ ድርጅት ነበረኝ፣ ሆለታ የሚባል ከተማ። እዛ መናፍሻ ነው እየሰራው ነበር። እና በኮቪድ ምናምን ነገር ያው ስራው እንትን አለ። ከዛ ስንወዘጋገብ ንብረቴ ምናምን ያለኝ ሽጬ ምናምን ወደ ቤት ገባው። መጠጣት ነው እጠጣለሁ፣ አጭሳለሁ። ግን እንዲህ ሲጋራ ሽሻ ምናምን ነገር እቅማለሁ፣ በቃ ራሴን ለመርሳት ምናምን። ስጀምር ከተጀመረ እስከ መጨረሻ አንድ የጠፋሁበት እንትን ውስጥ የለም። እንዳለ የኔ ህይወት አለ ማስተማር ውስጥ። አዎ ካስተማርካችሁ ውስጥ አንድ በቃ ምንም የጉድል የለ። ከአንድ እስከ አምስት ብለ አምስት ውስጥም አለ በቃ ምንም እንዳለ በቃ። ከዛ ባለቤቴ አሁን አለች እዚህ ውስጥ ነው። የልጄ እናት ናት። አንድ ልጅ አለ፣ የአንድ ልጅ አባት ነው። እና እሷ ራሱ በጣም አሰቃይቻት፣ ለእኔ ብላ ያልሆነችው ነገር የለም። ከቤተሰቦቿ ጋር ክስም በቃ ምንም የምታደርገው ነገር ስታላ ይሄ እግዚአብሔር ግን በጣም ነው የሚወደኝ የምለው። ቤተሰቦቼ ኦርቶዶክስ እንትኖች ናቸው። እና ገብቼ ምናምን እንደዚህ ከዛ ከመጣሁ በቃ ጠጣለሁ፣ ገባና ሌሊቱ ምናምን በቃ ቤት ስሰባብር ነው የማድረው። ምን እላለሁ እንዲህ ቦምቡ ላይ ይዤ በቃ አባቴ ቤተሰቦቼን እንትን ለማለት ሁላ። ከዛ አሳሰረኝ። አሳስሮ ከእስር ቤት ስፈታ እኔ እያየሁ ልጄ ከሚገለኝ አለና ወጣ፣ ወደ አዲስ አበባ ተቀይሮ ገባ። አሁን በጣም ይቅርታ ጋሽዬ፣ በጣም በድያለሁ። የሆነ ይገርማ ከኔ ጋር ያልሆኑት ስቃይ ያላዩት ነገር የለም። ይህ ሰውነቴን ባሳየ ማለት ነው ከሞት ነው ፈጣሪ ያተረፈኝ ማለት ነው። ስንት ስቃይ ስንት እንትን ስቃይ መከራን አይቼ በጣም በቃ። ግን ወደዚህ ደግሞ እንድመጣ በአራት ቀን ውስጥ ነው የወሰንኩት። ሰው በአመት ምናምን ባለቤቴ እስቲ ተጣልተናል፣ ቤተሰቦቿ ጋር ነው ያለችው። እና በቃ እስቲ መልካም ወጣት ለመሄድ አስቤያለሁ፣ ከኔ ጋር ትሄዳለህ አለች። በቃ እኔ በጣም ነው የምወዳት፣ በጣም ነው የማከብራት። በጣም ከኔ ጋር ስቃይ ናይታለች፣ ከቤተሰቦች በላይ ማለት ነው። ቤተሰቦች ራሱ እንዴት እንደሚወዷት እኛ በ29 ዓመቱ ያልቻለውን አንቺ ለስድስት ዓመት ያህል ችለሽ መኖርሽ በቃ ምንም። እስር ቤት ነው ቤቴ፣ በቃ ይሁን ብዙ ብዙ ስቃይ ታለች። እዚህ ናታለች። እቹ ደራርቱ ትባላለች። ነስቲ አንደኛ ነች እሷ፣ አጨብጭቡላት። ማነው ስምሽ? ደራርቱ። ደራርቱ፣ ስንት ዓመት ነው በትዳር የኖራችሁት? አሁን በትዳር የኖር ነው አንድ ላይ ገብተን 4 ዓመት ነው። ከዛ በፍቅር 2 ዓመት። ስንት ልጅ አላችሁ? አንድ ልጅ። አንድ ልጅ ያስቸግርሻል? በጣም እንጂ። ኃይለኛ ነው በጣም። አንድ ላይ ነው የምትኖሩት? አረ 1 ዓመት ሊሞላን ነው። እኔ ቤተሰቦቼ ጋር ገባ፣ እሱም ቤተሰቦቹ ጋር ገባ። በቃ ምንም ኑሮ የለንም። ንብረታችንን እንዳለ ሽጠን በቃ የሰው ዕዳ ነበረብን። ምንም ስላልቻልን ኮቪድ መጣ። የቤት ክራይ አለ። የቤት ክራይ በወር 6500 ነው የምንከፍለው እና የሶስት ወር ነው የምንከፍለው። እኛ በቀን ገቢያችን 500ም 400ም አይሞላም። የሚገርም ነገር ማለት ነው። እሱን የተሰራ ቡና የምንሸጠው ምን የሚለውን እሱ ሰብስቦ ይወጣል ማታ ማለት ነው። እኔ በቃ ይጨፍርበታል። ምን ይላል? 7 ሰዓት 8 ሰዓት ነው የሚመጣ፣ ወይ በቃ ነግቶ 11 ሰዓት የሚመጣበት ቀን አለ። ከቤት አባሮሻ ጋር? ከቤት ያባርረኛል ማለት በቃ ከጓደኞቹ ጋር ሲመጣ እኔ በቃ በር ከፍቼለት ምን አባሽ ነው የምትሰሪው ነይ ውጪ ብሎ ጓደኞቹ ሰብስቦ አስገብቶ የምወጣበትም ቀን አለ። ዛሬ እኔ ማስረሻ በላይ ነህ፣ ለአንቺ ለውድ ባለቤቴ ቃል ኪዳን ስገባ በዘመኔ ሁሉ እንደ እግዚአብሔር ቃል በወድሽ ልወድሽ ልንከባከብሽ ላፈቅርሽ በሚያስፈልግሽ ሁሉ
ልደግፍሽ ከዚህ በፊት ባጠፋሁት ሁሉ ልክስሽ ቃል ስገባ ለቃል ኪዳኔ ምልክት ይሁን ዘንድ ይህንን ቀለበት በጣትሽ ላይ አድርጊ። እኔ ደራርቱ ካሳዬ ላንተ ለልጅነት ባሌ የልጅነት ባሌ ቃሌን ሳድስ ከዚህ ቀን ጀምሮ የእግዚአብሔር ቃል እንደሚናገር ልገዛልህ ላፈቅርህ ልንከባከብህ የልጅ አባት ሁልጊዜ አብሬክ ልኖር በሚያስፈልገው ሁሉ ልደግፍ ቃል ስገባ ለቃል ኪዳኔ ምልክት ይሆን ዘንድ ይሄንን ቀለበት በእግዚአብሔር ሕዝብ ፊት አደርግልሃለሁ። ኢየሱስ ነው የዛሬ ደስታ በሕይወት ራስ በጌቶች ጌታ በኢየሱስ ነው የኛ ደስታ እንዴና እግዚአብሔር ይመስገን። ከዚህ ከተመለስክ በኋላ 2013 መልካም ወጣት አቆምክ ወይስ እንዴት ሆንክ? ሲጀምር አመጣጥም ለዓላማ ስለሆነ ያ ላይፍ ስላስተላይ የሆነ በቃ የራሴን ህይወት ለመምራትና በቃ ስላንገሸገሸኝ የነበርኩበት መጀመሪያ የነበርኩበት ስላንገሸገሸ ያ ህይወት ደግሞ ለኔ ስለማይሆን ለኔም ለልጄም ለትዳሬም ለቤተሰቤም አልፎ ለሀገርም ስላልጠቀመ ያንን ነገር ደግሞ እርግፍ ለማድረግ መጣው። እግዚአብሔር ይመስገን። ዋናው ትልቁ ነገር አመጣጣችን ለመተው በቃ ያ ነገር ካስጠልቶ ለመተውና ለተመረን ለመለወጥ ከመጣን ምንም ነገር አትሳሳቱ ለመለወጥ እንችላለን። በቃ መለወጥ ይቻላል። ዋናው ግን ራስን ማሳመን ነው። አሁን እዚህ ጋር ስትመጣ የሆነ የራስ በቃ ይሄ ነገር አንገሽግሾ የማይሆን መስመር ላይ ካለ ያንን ነገር ለመተው እንትን ካለ ትተዋለ። የማይተውበት ምንም ምክንያት የለም ከፈጣሪ ጋር። ሰው እንዴት ተቀበለ? እዚህ በቴሌቪዥን ያየ ሰው እንደገባን በፊት እንደሄድን እግዚአብሔር በዚህ አጋጣሚ ላመሰግን ወደው ምርጥ አማቻለኝ የሱ አባት ማለት ነው። ምርጥ በቃ ከምርጥዮችም ምርጥ ማለት ነው። እንደሄድን አቀባበል ተደረገልን። ቤት ሻማ ምናምን ፕሮግራም አለ። እህቶቹ እንዳለ መዘመራ ናቸው። እና በቃ ደስ በሚል እንትን ተቀበሉን። ፕሮግራም እራት ምናምን በቃ አባት ይሆንም ይቅርታ በቃ አንተ እኮ ማለት በቃ አዲስ ነህ ተሆነ የነበረው እንደሄድኩ ምናምን የሆነ በቃ ስልክ ወደ አምቦ አልገባውም ቀጥሳ እንደሄድኩ እዛ ነው። እና በጣም የተማረ በቃ የመንግስት በጣም እንትን ነው። እዛ ሄድን አወራን። ምንድን ነው አሁን ሀሳባችሁን የሆነ እስቲ ምንድን ነው የመስራት አሁን እዚህ ጋር ስትቀመጡ ሌላ ነገር ውስጥ ትገባላችሁ፣ የበፊቱን ተውት በቃ ያለፈው አልፏል አለ። ከዛ እሺ ምንድን ነው ሀሳባችሁ? እኔ እዛ ሀገር መግባት አልፈልግም አልኩኝ። በቃ ያን ጀማ መግጠም አልፈልግም። ለምን በቃ መስራትም ካለብኝ እዛ ብሄድም እንደምሰራ እንትን እንደምን ግን የሆነች ነገር ከተናገሩኝ የሆነ እንትን ካለ ሌላ ነገር ውስጥ ነው እንጂ የምገባው እዛ አልሄድም። እሺ በቃ እዚህ መቻችላችኋል አለ። ወዲያው ኮንዶሚኒየም ቤት ተከራየለን። እናንተ ለጊዜው እዚሁ ረፉ። ከዛ ቤት ማሚ ደግሞ ጠራችን በቃ ፕሮግራም ምናምን። ከዛ ሄድን እዛ እንደሄድን እሷንም በቃ ይቅርታ አልኩ ጠየቅኩ አባት ጋር እንዲጣ ሄድን። ማናጀሩን ነገር ነው እሱ ምሳ ሲወጣ እዛ ፋዘርን እዛ ማናጀሩን ነገር ነው እንደዚህ ስንል በጣም ደስ አለው። በቃ ይሄ ነገር መሆን ያለበት ካፌ ወተን ሳይሆን እዚሁ ቢሮ ውስጥ ነው። እሺ አለን። ሄድን እዛ እሱ ፋዘር ምሳ ወጥቶ ቆይቶ ነበረ። ደወለለት ማናጀሩ
አቶ በላይና በቃ ና አቶ አይንዲ እንት ሊያስቆርጡ ይወጣሉ በባንክ ካሻሪ ነው ወይዘው ንግድ ባንክ እና ቡክ ምናም ሊያስወጡ ይሄዳሉ አዛ ደወለለት አቶ በላይ ነው ኑ በቃ አይ ቆይ ትንሽ እንት ልበል ምናም ሲያረ ኑ ኑ ምና አዛ መጣ ሲመጣ ዘውጭ ወላና ለኔ ሲስተሬ ባሁን ዙር ደሞ የመጣች እህት ያለች ትንሽዋ አዛ ዚነጻው ተይደች አዛ ሄደን ስንሄድ ሷም እንደመጣ ከዋለ በቃ አዛ ይርኩኝ እንደመጣ እግሩ ላይ ወደኩ ቢሮ ውስጥ አዛ ህዝብ ምናምን ነገር በቃ ምንም የሚያቆም ጉዳይ ላጨበጨበው ህዝቡ እንዳለ ከዛ በኋላ ምንድነው ምናምን በቃ እኔ እኮ ምንም ነገር አረገምኩም ማለ በቃ አለቀሰ ተለቃቀሰን ህዝቡ ላንተና አለ ከዛ በኋላ ያው እኔ አረገምኩም ይቅር ብያለሁ አለ በቃ ይቅርተው ነበር ፈልገው ይቅር ብያለሁ አለ አዛ ወጣ ወደ አምቦ ሄድን አምቦ እንደሄድን የመጀመሪያ ጊዜ እንደሄድን መግቢያዋ ላይ አምቦ መግቢያዋ ላይ አንድ ትራፊክ አገኘኝ ዘላለም ይባላል አዛ አይቶት ነበር እንትኑ ቪዲዮን አያ አይደል አለ እንደ እባብ እንደዛ ተቀጥቅጠ እንደዛ እየቀጠቀጠ ያልሞት ክልጅ አየ ለተአምር ነው ፈጣሪ ለተአምር ነው ያቆየ እግዚአብሔር እንደሚወድገን አትጠራጠር በቃ አንተ ማለት ተወቀ ለሁሉም ማስተማሪያ ነን ያለ እንዲ መኪና አስቁሙ እዛ ሄደን እዛ ሊያላግጡ ፈለጉ መስመን ጥጡ በቃ ምንም ነገር መስማት የለምን እዚህ ጋር እንዴት በየገዳሙ ዞረ ምናምን ሲጀመርኩ በየገዳሙ ዞር ያለ የትም ያልሄድኩበት ገዳም የለም ግን ምንም ያወቁት ነገር የለም ባታምንም ብታምንም እኔ አመት ከስድስት ወር በርጋ ሁለታ በርጋ የሚባል እግዚአብሔር ቤተክርስቲያን ማለት ነው አመት ከስድስት ወር ቆይቻለሁ ቲሸርት ምናምን ተሰጥቶኝ አገልጋይ ተብዬ ማለት ግን አርብሮ ብጾማለሁ ግን የምጾምበትም ምክንያት አላውቅም እንዲህ ቁጭ ብለን አርብሮ ለምንድን ነው የሚጾመው ሲባል እንዲህ እኔ እንጃ ስለሚጾም ነው አላሉ ሲሪየስ ሆኜ ምንም ነገር ሳይገባኝ ማለት ኮስተር ትላል አዎ እኔ ጓ ካልኩ ጓ ነው በቃ ይሄ ፊት ደግሞ ለማስፈራሪያ እንጂ ለምንም አይሆንም ነበር በፊት አዛ በቃ ጻጥረጫ ሲባል ምንም አሁን አብዛኛውን ሰው ማለት ነው ምን እንደሆነ ታጋል የቤት ሰዎቻችንን ሃይማኖት ምናምን ነገር ነው በቃ እንደዚህ ምይንተን ይያለን ያለነው እንጂ ምንም አይነት ነገር ገብቶን አይመስልኝ ሲገባ አንድና አንድ ፈጣሪ መዳንና መኖር ያለ በቃ ፈጣሪ ነው ኢየሱስ ክርስቶስ የትም ቤተክርስቲያን ይድ የትም እንትምበል በ19 ስትል ስለ ገብርኤል ገብርኤል እንዲህ ነው ይባላል ግን የፈጣሪ ስም የት ቦታ እንደዴ አልኩኝ እኔ የዛኛው ኢየሱስ እና የዚህ ኢየሱስ ይለያያል እንዴ እዛ ለምን ደው ማይሰብኩት በቃ ራሴ ነው ላመጠየቅ ጀመረ ከዛ በቃ ሲልሰል አዚ መጣው ተለው በቃ ይሆነ የራሴን እንት ምንድነው የሚለውን በጣም የተማርኳትን እንትኔ ትምርቴን መተግበር ነው ያለብኝ ሄድኩኝ ምንድነው መወሰን ያለብኝ ለሚለው ወሰንኩኝ በቃ ሄደን እዛ ፕሮግራም እንትን ተባለ እዛ ይሆነ በቃ ዝም ብሎ ኢቨንት እንደዝዙ ይሄን እንትኑጭ አራቱ እንትን ይውላለቀበትውላ ሊያላገጥብኝ እንትን አልሰጠው ዋ አረፍ ሄደ መዳንት ይችላል ስለመሄዱ ደግሞ ያለውን ነገር እንትን ትላል በቃ እንጂ ሌላ ያፍላፊ ምናምን አያስፈልግም ለለውጥ የለውጡ መንስኤ ለምን ልትሄድ ቻልክ የሚለውን ሊጠይቅን ከመጣ አይመልሰን እንጂ አላገጣለው ምናምን ምንም አልሰማም ሻሉ በቃ በዛ ክብሩ ነው ያው በፊትም ጓጓ ስላለች እዛ በቃ ራስ ጠብቀ ቀጠልከባ አው በቃ ማን እሺ እሺ ለመጣለው እንዴ ነሽ ዘሚር መስገን እንዴት ነበር አንድ አመት ያው በጥሩ ሁኔታ ላይ ያሳለፍ ነው እግዚአብሔር መስገን ክብር ለኢየሱስ ይሁን ኢየሱስ ጌታ ነው እኔ እንደውም እሱ በመጠጣቱ በማጨሱ በሁሉ ነገር ውስጥ እግዚአብሔርን ስላሳየኝ እንኳን አደረገ ያንን ነገር አልፈዋለሁ ጨርሼዋለሁ ግን ኢየሱስን እንዳቅ ኢየሱስ እንደረዳኝ ኢየሱስ ማን እንደሆነ ስላሳየኝ እንኳን ጣጣ ብዬ ነው እንደውም ሳሳልፍ የነበረው ምንም አልመሰለኝ ያንን ህይወት ረሳው በቃ አሁን እንደ አዲስ አንድ ብዬ አንድ አመት እንደ ከተጋባን አንድ አመታችን ነው አኒቨርሰሪ ነው አልኩትና ነገርኩት አዎ ሻማ በራ በቃ ደስ ብሎን አሳለፍን አንድ አመት ገና ያው 6 አመቱ ዝም ብሎ ነው ያለፈው እና እንደ ተዳረ አሁን አንደኛው ነው አላ አንደኛ ከአንደኛ አንደኛ አንደኛ አ
እና እኛ አሁን ያለንበት በጣም ጥሩ ህይወት ነው እግዚአብሔር ይመስገን። እግዚአብሔር ያለበት ሁሉ ነገር ደሞ ይሆናል። ወደፊት ነው እንጂ ወደኋላ አይሄድም። እና እግዚአብሔር ድንቅ ታምራትን አደረገልን። አሁን ሰዎች ሲያዩት ወደዛ ወደ አምቦም ሲሄድ ስንት ካሬ ነው የተሰጠ ምናምን ይሉታል። አዚ ተሰጥቶት ስንት ካሬ ነው ደሞ ዮኒ ስንት ካሬ ሰጥቷችሁ ነው ምናምን ካሬ ምናምን አያስፈልግም። ኢየሱስን ስላሳየን ኢየሱስን ስላሳወቀን የኢየሱስ ይበልጣል ነው ምንለውና ምንም የተሰጠን ነገር እንግዲህ የለም። እግዚአብሔር ስላሳወቀን አንተ እኔ ቆም ይገርመኝ እናንተ በሰላም እንድትኖሩ እሱ አረቄ እንዲተው እኔ ብርም ሰጠው ምን ስለሆነ ነው። እሺ እና እንግዲህ እግዚአብሔር ክብሩን ይሰደው። አሁን እኛ እንደገባን ያው የትም የትም አልሄድንም ወደ ስራ ነው የገባነው። ያው ስራችን እኔ ቡና አፈላለሁ ቁርስ ነገር ሰራለሁ። የሆነ በረንዳ ነው ተገራየነው አዲስ አበባ እንደምታውቁት ቤት ውድ ነው። ያገኘንበት ጀመርን። ከታች ካልጀመርን ደግሞ አይሆንም ለውጥ አይመጣም። እኛ አሁን ዝቅ ብለን እየሰራን ነው። በኋላ የዛሬ 2 አመት 3 አመት ከፍ ብለን ደግሞ አቅማችን የሚችል ነገር ከፍ ተላይ ስለን እንደምንሆን አምናለሁ። ኢየሱስ ስላለ ኢየሱስ ጌታ ስለሆነ እንግዲህ እናልፋለን ብዬ ገምታለሁ። እኔ ቡና አፈላለሁ ሻይ ቁርስ ምናምን ሰራለሁ። እሱ ደግሞ ከጎኔ ቺፕስ ይሸጣል የተለያዩ ነገሮችን ያረጋል። ግን በራሱ ሙያ ደግሞ እንግዲህ እግዚአብሔር ካልፈቀደ አይሆንም። እግዚአብሔር ጠብቀኝ ያለው ስለሆነ ግን የሆነ ነገሮችን ይወዳደራል አይሳካም። በራሱ ስራ ደግሞ የሚሰራበት ይመጣል። አይ የተሳካ ግን ሌላ ሀገር ነው እና ርቆ ከመሄድ ልጁን ብትቶ እኔንም ትቶ ደግሞ እንዳይሄድብኝ ፈራውና እስከሚስተካከል እዚው ይሄን ቺፕስ ሽጣው ብዬ እዛው ነው። አሁን አጠገብሽ ጎንሽ ቆሞ ቺፕስ ይሸጣል። አንተ አንደኛ ነህ። እሺ ሱም ማይኖር ከሆነ ራስ ሰው አይጠቀም። የት አለ ባርቼ የት አለ ምናምን ይያሉት ያው ይመርቃል መሰለኝ መደብ አጨመር ያረጋ እና በጣም ደስ ብሎኛል። ማለት እሱ ባለፈው አመት ሲመጣ በጣም በከባድ ሱስ ውስጥ ነበር። እንደውም መቃቢያ ቤት ነበር መቃሚያ ቤት ምናምን ከፍቶ ያስቀማል ያስጣጣል። እና እሱን ዘግቶ አሁን ከዛ ሁኔታ ወጥቶ አንድ አመት ነው። በጣም ብዙ ወጣቶች አሉ አሁንም ራሱ እዚህ ውስጥ የማያቸው ማለት ነው። እና እግዚአብሔር ይፈውሳል እግዚአብሔር ይለውጣል። አሜን። በመጨረሻ አዎ እና አሁን አንዳንዶች አሉ አሁን የሰው መለወጥ ደስ የማይላቸዋል። የሰው መለወጥ ደግሞ እዛው የነበሩ እንትን ውስጥ እንዲኖር የሚፈልግ ደግሞ መንፈስ ነው ሰይጣን ነው እንጂ ይሄ የሰው እንትን ሆኖ ወጣቱ መጥቶ እዚህ ስለ እንትን ስለአለ በቃ ምንም የማይፈልጉ አሉ። ብዙ ወሬ እየተወራ ነው ብዙ በዛም በዚህ በጣም በቃ እንትን እየተባለ በቃ እዚህ ጋር ደግሞ እነቱን አወቀን እኮ በቃ እኛ መልካም ወጣት ነን መቼም ማለት ነው መቼም ለምንም መልካም ወጣት ነን እስከ ዘላለሙም ደግሞ መልካም ወጣት ነን በጌታም ደግሞ ጸንተን እንኖራለን። አመሰግናለሁ። ቴንክ ዩ።